ብዙ ጊዜ ከሞት ሁሉ አመልጣል አንተ ከሞት ጥይት ተሰማ ነው አወታደረኛ ካታ ሂያኩዳ ቢያሳፉዲ ምክንያቱም ጥይት ሲላ ያለው በዛ እርሻ ውስጥ ያለው የዛን ጊዜ ነው በልብ ምሬት ገባ ጌታ ሆይ መቼ ነው ከዚህ ነገር ውስጥ የምታወጣኝ ምክንያቱም እኔ መሞት አልፈልግም ብላ ሄደ የምትመለስ ሁሉ አልመለሰለ እግዚአብሔር አምላክ ለዚህ ነው እዚህ ያመጣህ ዛሬ ሰባ 79 የተወለደ ሰው ማን ነው? አንተ 19 ስንት ነው የተወለድከው? በትክክል ከየት ሀገር መጣ? እኔ አሁን እዚህ ቢሾፍቱ ነኝ። ቢሾፍቱ ነህ? ቢሾፍቱ። ታምራት ይሆናል ዛሬ። አሜን። ምክንያቱም በጣም ስራ አይሳካልህም አንተ። አይሳካም። ሁሉ ጊዜ ይፈርስባል። ሁሉ ጊዜ ይበላሽባል። ተበላሽ። 1979 ዓመተ ምህረት ነው የተወለድከው የጌታ መንፈስ ዛሬ ያንተን ህይወት እስካሁን እንደዚህ በላይፍ ላይ ምርር ያለውን ነገር ጌታ ዛሬ ይቀይራል አሜን አሜን ኢየሱስ ይቀየር የኔም ይቀየራል ሚል ሰው አሜን ይበል አሜን ምክንያቱም አንተ አሃዲያ ቡክላም ሬዲያማ ብዙ ጊዜ ከሞት ሁሉ አመልጣል አንተ ከሞት ጥይት ሰማ ነው አወታደረኛ ተካልኝ ተካልኝ አባቴ ነው ካናይ ፕሮፌሳይ ዲዳ ባዲያማ ጥይታ ምልጣሃል አንተ ብዙ ጊዜ የተወለድከው 1979 ነው እግዚአብሔር አምላክ ከዚች ቀን ጀምሮ ያንተ መራራ ነገር በቃ አለ ጌታ አሜን አሜን በር ይከፈታል አሜን እግዚአብሔር አምላክ ላንተ ንብረት ሲሰጣ ያለው አሜን ተሽከርካሪ ሲሰጣ ያለው አሜን የጌታ መንፈስ ከዚህ በኋላ አንተ አታለቅስም አሜን በዘር ያለውን መርገም እግዚአብሔር ሰብሯል አሜን አሜን አላለም አንድ ሰው አሜን ስማኝ ዱባ ታቃለ ትልቅ ዱባ እንደዚህ አይነት ተክል በጦርነት ጊዜ ወይም በውጊያ ጊዜ ወይም ደግሞ በመሪት ጊዜ እዛ አይነት አገር ይሄድከው መቼ ነው አሁን በሰሜኑ ጦርነት መሬት ላይ ያያያችሁ ያለፋችሁ አ በልተናልም ጨመር ነው ካታ ሂያኩዳ ቢያሳፍሩዲ ትልልቅ ዱባ አትክልት ስፍራ ምክንያቱም ጥይት ሲላ ያለው በዛ እርሻ ውስጥ ያለው የዛን ጊዜ ነው በልብ ምሬት ገባ ጌታ ሆይ መቼ ነው ከዚህ ነገር ውስጥ የምታወጣኝ ምክንያቱም እኔ መሞት አልፈልግም ብላ ሄደ የምትመለስ ሁሉ አልመለሰለ እግዚአብሔር አምላክ ለዚህ ነው እዚህ ያመጣህ ዛሬ አሜን አሜን ካናይ ፕሮፌሳይ ትንቢት ልናገር ወይ እኔ ካንተ ጋር አልነበርኩም የእግዚአብሔር መንፈስ የሚያሳየኝ ከብዙ ሰዎች መካከል ነው አንተ የተረፍከው ብዙ ሰዎች በስም የምትጠራቸው የምታቃቸው ሰዎች እንኳን የሌሉ ሰዎች አሉ። እግዚአብሔር አምላክ ግን አንተን ያስቀመጠበት ምክንያት ሊባርክ ስለሚፈልግ ነው። ከዚህ በኋላ ሞት አታይም። እጄን ብቻ ያዝ። ያዘው። ቴክ ጂሰስ ኔም። አናቫሪያ ዶቫ ሳኪያ ፖራ ባዲያ። የሁሉም አጥቢያ ቤተክርስቲያን አድራሻና ቦታ። ቁጥር 1 ቢሾፍቱ ወንደርስ ብራንች። አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች። አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች። አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ